ሰላም ነፍሶቼ እንዴት ናችሁ? ሁሉ አማን ሁሉ ፒስ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እኔ ጋር ሁሉ ሰላም ሁሉ መልካም። እንግዲህ ለዛሬ በቴክኖሎጂ ወሬያችን ማለት ነው በ2020 ከታዩት አዳዲስ ቴክኖሎጂዎች ውስጥ መሳጭ ያልኳቸውን 5 የቴክኖሎጂ ምርቶችን ለእኛ ለኢትዮጵያውያን በሚሆን መልኩ ይዤላችሁ መጥቻለሁ ማለት ነው። አብራችሁኝ ነው ይመቻችሁ። በአምስተኛነት የመረጥኩላችሁ ኦዮ ፐርሰናል ጂም የተባለ የስፖርት መስሪያ መገልገያ መሳሪያ ነው። ይህ እንግዲህ ኦዮ ፐርሰናል ጂም የተሰኘ የስፖርት መስሪያ መገልገያ መሳሪያ እጅግ በጣም ቀላልና በየትኛውም ቦታ ይዘነው ልንንቀሳቀስ የምንችል እንደ ጂምናዚየም አንድ ቦታ ላይ ብቻ መስራት የምንችልበት ሳይሆን ብረቶች የተሰበሰቡበት ሳይሆን በጣም ቀላል ስፓይራል ፍሌክስ የሚባል ናሳዎች ከዚህ በፊት ለ10 ዓመታት ያህል ይጠቀሙበት የነበረ አስትሮናውቶቻቸው ስፖርት ይሰሩበት የነበረ ቀለል ያሉ ሜካኒካል ዲቫይሶችን በመጠቀም እንግዲህ ሰውነታችንን የምናጎለብትበት እንዲሁም ደግሞ ስብ የምናቃጥልበት ትንንሽ ዲቫይሶች ናቸው ማለት ነው። እንግዲህ ይህን ስፓይራል ፍሌክስ ቴክኖሎጂ ወደ ምድር እንግዲህ በመውረድ ማለት ነው ይህን ኦዮ ፐርሰናል ጂም የተባለ ፕሮዳክት እንዲሰራ ተችሏል ማለት ነው። እንግዲህ ስክሪኑ ላይ እንደምትመለከቱት በጣም በቀላሉ የትም ቦታ ይዘነው በመሄድ እንግዲህ የተለያዩ የሰውነት አካሎቻችንን ለማጎልበት እንዲሁም ደግሞ ስብን ለማቃጠል የሚያገለግል በጣም ቀላል ፖርታብል የሆነ ኢዚሊ ይዘነው ልንንቀሳቀስ የምንችል በጣም አሪፍ መሳሪያ ነው ማለት ነው። ኦዮ ፐርሰናል ጂም $150 ማለትም እንግዲህ በ3 ጊዜ ወይ በ4 ጊዜ የጂምናዚየም ወራዊ ክፍያችን ማለት ነው እዚህ ኢትዮጵያ ውስጥ እሱን እንግዲህ በመጠቀም $150 አካባቢ ነው ፕራይሱ። እሱን በመግዛት እንግዲህ በቤታችን ወይም በቢሮአችን በማንኛውም ቦታ ስፖርትን በመስራት እንግዲህ ሰውነታችንን ኢንሼፕ እንድናደርግ ፋታችንን እንድናቃጥል ወደኛ የቀረበ ነው ማለት ነው። በአራተኝነት ደግሞ የመረጥኩላችሁ ስፕሪንግ የሚባል ዲቫይስ ሲሆን እንግዲህ ይህ ስፕሪንግ ዲቫይስ ቴክኖሎጂ በሰውነታችን ላይ የሚገኘውን የደም እንቅስቃሴ በጣም በፍጥነት እንዲንቀሳቀስ እንደሚያደርግና እንግዲህ የሰውነታችንን ድካም በቀላሉ የሚያላቅቀን የአክቲቭ ኮምፕሬሽን ቴክኖሎጂን እየተጠቀመ ሰውነታችንን የሚያፍታታልን ዘና የሚያደርገን እግር ላይ የሚታሰር በጣም አሪፍ ቴክኖሎጂ ነው ማለት ነው። ይህ ስፕሪንግ ቴክኖሎጂ እንግዲህ ከልባችን በሚረጨው ደም እንግዲህ ሰውነታችንን ሙሉ በሙሉ ተዳርሶ በሚመለስበት ጊዜ በመቀመጥ ሰውነት በእንቅስቃሴ በመዛል እንግዲህ የደም እንቅስቃሴ በአሪፉ አክቲቭሊ ላይንቀሳቀስ ይችላል በሰውነታችን ማለት ነው። እንግዲህ ይህ ስፕሪንግ የተባለው ዲቫይስ እግራችን ላይ በመገጠም እግራችን ላይ ለ15 ደቂቃ በማሰር እግራችንን ጨመቅ እያደረገ እንግዲህ ሰውነታችንን ከጭንቀት ከድካም እንዲሁም ደግሞ ከስትራፕ አይነት ስሜቶች የሚያላቀቀን ሆኖ ነው ማለት ነው የተሰራው። እንግዲህ ይህንን ስፕሪንግ ቴክኖሎጂ በአብዛኛው ለስፖርተኞች አትሌቶች እና እግር ኳስ ተጫዋቾችም ሊሆን ይችላል በተለያየ ፊዚካል እንቅስቃሴ ላይ ያለ እንዲሁም ደግሞ እንቅስቃሴን አዘውትሮ የሚንቀሳቀስ በስራውም ሊሆን ይችላል በተለያየ የህይወት ግዴታ እንቅስቃሴን አዘውትሮ የሚንቀሳቀሱ ሰዎች ይህን ዲቫይስ እንግዲህ ለ15 ደቂቃ እግራቸው ላይ በማድረግ በየትኛውም ስፍራ አክቲቭ በማድረግ በመጠቀም ማለት ነው ስፕሪንግ ቴክኖሎጂውን በጣም አሪፍ የሆነ የህመም የመሻሻል ስሜትንና እንዲሁም ደግሞ ከጡንቻ ጋር ተያይዞ የሚመጡ የስትራፖና የጡንቻ ህመሞችንም በጣም በቶሎ የሚያላቀቅና የሚያስችል ቀላል የሆነ የፊዚዮቴራፒ አይነት አገልግሎት መስጠት የሚችል እንግዲህ አሪፍ ቴክኖሎጂ ነው ማለት ነው ይህ ስፕሪንግ የተባለ ዲቫይስ። ዋጋውም እንግዲህ እጅግ በጣም ብዙ የሚባል አይደለም $250 የአሜሪካን ዶላር አካባቢ ኦንላይን ማርኬቶች ላይ እንግዲህ በአሁኑ ሰዓት እየተሸጠ ይገኛል ማለት ነው። እንግዲህ ይህ ዲቫይስ በስፖርት የተጎዳ ሰውነትን እንዲሁም ደግሞ በተለያየ እንቅስቃሴ የደከመ የዛለን ሰውነት በጣም በማነቃቃት ጡንቻዎቻችንን እንዲሁም ደግሞ በደም እንቅስቃሴ በሰውነታችን ውስጥ የሚገኘውን የደም እንቅስቃሴ በጣም አሪፍ እንዲሆን ስለሚያደርገው ብንገዛው አሪፍ ነው ብዬ እላለሁ። በሶስተኝነት ያስኩላችሁ ዛሬ ደግሞ ውድ የኢትዮ ቴክ ዩቲዩብ ቻናል የቤተሰቦች ስታይል ፕሮ የሚባል በጣም ትንሽዬ መሳሪያ ነች።
እንግዲህ ይህ ታይል ፕሮ አብዛኞቻችን እቃን የመርሳት ችግር አለብን። እንግዲህ እኔ እረሳለሁ በጣም በነገራችን ላይ እናንተስ ምን ያህል ትረሳላችሁ? እንግዲህ ብዙ ሰዎች በስራው ጥረት ሊሆን ይችላል በተለያየ ምክንያት እንዲሁም ደግሞ በህይወት መስተጋብር ነገሮችን የመርሳት ባህሪ ሊኖር ይችላልና ይህቺ ታይል ፕሮ የምትባለው ዲቫይስ እንግዲህ በምንረሳቸው ብዙ ጊዜ እየጠፉብን በተቸገርናቸው ነገሮች ላይ እንግዲህ በቀላሉ በማንጠልጠል እንዲሁም ደግሞ ከስልካችን ጋር በአፕሊኬሽኑ በራሱ በታይል ፕሮ በተባለው አፕሊኬሽን ከሞባይል ከአፕ ስቶር እና ከፕሌይ ስቶር ላይ ዳውንሎድ አድርገን ከሱ ጋር በማገናኘት እንግዲህ የሚጠፉብንን እቃዎች በብዛት የሚጠፉብንን እቃዎች በብሉቱዝ ኮኔክት አድርገን ምልክት እንዲሰጠን ያደርግልናል ማለት ነው። ለምሳሌ ቁልፎቻችንን በብዛት የምንጥል ሰዎች ልኖር እንችላለን። እንዲሁም ደግሞ የስልኮቻችንን የምናስቀምጥበት ቦታ የሚጠፋን ሰዎች ይኖራሉ። የተለያዩ ነገሮችን አስቀምጠን የት እንዳስቀመጠን የምንዘነጋባቸው ቦታዎች ስለሚኖሩ እንግዲህ እቺን ታይል ፕሮ የተባለች በጣም ቀላልና ኢዚ የሆነች ዲቫይስ በመጠቀም እንግዲህ የመርሳትና እቃዎቻችንን የምናስቀምጥበት ቦታዎች ያስቀምጥንበት ቦታዎችን የመቸገራችንን ነገር በጣም በቀላሉ የምትቀርፍልን አሪፍ ዲቫይስ ነች። እቃዎቻችን ከጠፉብን ከስልካችን ላይ ሆነን መፈለግ እንችላለን። ድምጽ ይሰጠናል እቃው ያለበት ቦታ ላይ በቢፕ ሳውንድ እየጮኸ ምልክት ስለሚሰጠን በጣም በቀላሉ የጠፉብንን እቃዎች ማግኘት እንችላለን ማለት ነው። እቺ እንግዲህ ታይል ፕሮ $34 አሁን ሰዓት ጀምሮ ኦንላይን ላይ ማግኘት ትችላላችሁ ማለት ነው። የመርሳት ችግራችንን በቀላሉ የምትቀርፍልን ኢዚ ዲቫይስ ሆና አግኝቻታለሁ። በሁለተኛነት ያስኩላችሁ ዘስ ዋየርለስ ስማርት ባክአፕ ካሜራ የሚባል ዲቫይስ ሲሆን እንግዲህ ይህ መሳሪያ እንግዲህ በመኪናችን ጀርባ ታርጋው አካባቢ የሚለጠፍ ሲሆን በዋየርለስ ቴክኖሎጂ የሚሰራ ከስልካችን አፕሊኬሽን ጋር ተገናኝቶ ከጀርባችን የሚንቀሳቀሱ ማንኛውንም እንቅስቃሴዎችን እንግዲህ በካሜራ መልክ በስልካችን ሚረር አድርጎ የሚያሳየን በጣም አሪፍ ካሜራ ነው ማለት ነው። ይህ ዘስ ዋየርለስ ስማርት ባክአፕ ካሜራ የተባለው ዲቫይስ ማለት ነው። እንግዲህ ሌሎች የጀርባ ባክ ካሜራዎች የመኪና ላይ የሚገጠሙ ማለት ነው እስከ 140 ዲግሪ ነበር የማሳየት አውትሬንጃቸው በኋላ የሚያሳዩት ማለት ነው። ይህ ግን ዘስ የተባለው ዲቫይስ እስከ 170 ዲግሪ ድረስ ዋይድ አንግል በጣም በስፋት ማሳየት የሚችል ሆኖ ነው ማለት ነው የተሰራው። ከዚህም በተጨማሪ እንግዲህ ሪቻርጀብል ነው፣ ቻርጅ መደረግ የሚችል ነው። ባትሪውን አውጥተን ቻርጅ ማድረግ እንችላለን። ከዛም በተረፈ ወተር ሬዚስታንስ ስለሆነ እንግዲህ በክረምት ወራት እንዲሁም ደግሞ ፊልድ ይዘነው ወተን መኪናችንን ከኋላ ምን እየተደረገ እንደሆነ የምናይበትና የመኪናን ባክ ካሜራ ቴክኖሎጂ እንግዲህ ወደፊት ያራመደ ነው። ለማንኛውም አይነት መኪና መገጠም የሚችል ሆኖ ስለተሰራ እንግዲህ ይህችን ዘስ ዋየርለስ ባክአፕ ካሜራ እንግዲህ በጣም አሪፍ ሆና አግኝቻታለሁ ማለት ነው። ብትጠቀሟት መልካም ነው። ዋጋዋም ብዙ የሚጎዳ አይደለም። ወደ $100 ነው በአሁኑ ሰዓት ኦንላይን ማርኬት ላይ እየተሸጠ ያለው ማለት ነው። እንግዲህ ዘስ ባክአፕ ካሜራ ገጥመን የመኪና አደጋን የትራፊክ አደጋን በተቻለ መጠን እንድንቀንስ ኢትዮቴክ ትመክራለች። ለዛሬ እንግዲህ በአንደኝነት ያስኩላችሁና ብናውቀው በጣም ይጠቅመናል ብዬ ያሰብኩት የቴክኖሎጂ ውጤት 180 ላምፕ የተባለ በጭንቅላት ላይ የሚገጠም እንግዲህ መብራት ነው ማለት ነው። በኤልኢዲ ላይት የሚሰራ ሲሆን 180 ዲግሪ እንግዲህ ላይት ሙሉ በሙሉ ከቨር ማድረግ ይችላል ማለት ነው። ከዚህ በፊት የምንጠቀምባቸው ባትሪዎቻችን እንግዲህ ሃይኪንግም ሲወጣ ሊሆን ይችላል። በተለያየ የጨለማ ቦታዎች ላይ ባትሪዎች አንድ አይነት አቅጣጫን ብቻ ነው የሚያበሩት። ይህ ግን 180 ኤልኢዲ ላይት እንግዲህ በጣም ስማርት ነው። 180 ዲግሪ ዋይድ አንግል እንግዲህ ክፍት አድርጎ ላይትን የሚያበራልን ነው ማለት ነው። እንግዲህ ይህ 180 ላይት ለተለያዩ የመንገድ ተጓዦች፣ በጨለማ ለሚንቀሳቀሱ፣ ለመኪና ሰራተኞች፣ ሜካኒኮች ማታ ማታ ማንኛውም ተግባር ለሚያደርጉ ለሯጮችም እንደዚሁ እንግዲህ የሚሆን አይነት ተደርጎ ነው የተሰራው ማለት ነው። እጅግ በጣም ቀላል ነው። 113 ግራም የሚመዝን ኢዚ የሆነ ቅለት ነው ያለው ማለት ነው። እንግዲህ ይህ በጭንቅላት ላይ የሚገጠም ሄድ ላምፕ በጣም ኢዚ እና በጣም ፍሌክሲብል ስለሆነ በማንኛውም አይነት ሁኔታ ልንጠቀምበት እንችላለን። ከዛም በተጨማሪ በከፍተኛ ኃይል ያለው ስለሆነምና ባትሪውን ነቅለን ቻርጅ ማድረግ ስለምንችል እንግዲህ ለረጅም ጊዜ የመጠቀማችን ነገር ዋስትና ይኖረዋል ማለት ነው። ይህ 180 ላይት እንግዲህ $50 በአሁኑ ሰዓት ኦንላይን ማርኬቶች ላይ እየተሸጠ ይገኛል ማለት ነው። እሺ ነፍሶቼ እንዴት ነበረ ለዛሬ የመረጥኩላችሁ 5ቱ የ2020 ምርጥ የቴክኖሎጂ ውጤቶች? እንደምትወዷቸው ተስፋ አደርጋለሁ። ከኛም ጋር እንግዲህ ካለው ሁኔታ አንፃር መግዛትና መጠቀም የምንችልበት ሁኔታ ካለ ብንጠቀማቸው መልካም ነው ብዬ ስላሰብኩኝ ነው ማለት ነው። እነኚህን 5 ምርጥ የቴክኖሎጂ ፕሮዳክቶች ለዛሬ ይዤላችሁ የመጣሁት። ይህን ቪዲዮ ከወደዳችሁት ላይክ አድርጉት። አስተያየታችሁ ይጠቅመናልና ኮመንት ሴክሽን ላይ
በትጋት እንድታሰፍሩልን ጠይቃችኋለሁ። እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን የምትገኘውን የደውል ምልክት በመጫን ሁሉ ጊዜ የምንሰራቸውን ቪዲዮዎች ወደ እናንተ እንዲደርሱ እንድታደርጉ ጠይቃችኋለሁ። ከኢትዮ ቴክ ጋር ዘና ፈታ እያልን ስለ ሳይንስና ቴክኖሎጂ እንማማራለን። ለዛሬ የነበረኝ ቆይታ አበቃሁኝ። ይመቻችሁ። ኢትዮ ቴክ ባውንስ ቻው።